አመሰግናለሁ። ያው ዶክተር ማይክ ብዙ ጊዜ ስለሚይዙ አልፈሩም። እኔ ትንሽ ፈርቻለሁ። ለማንኛውም በቅድሚያ ኢቢሲ የህዝባችን የልብ ትርታ የሁላችንም የኢትዮጵያውን አንድ አይነት የሆነውን ተብሏል፣ ከቤትም የሆነውን አትሌቲክሳችንን ለማዳን ዛሬ ላይ ቆመን ሎስ አንጀለስን ለሰላል ሎስ አንጀለስ ለመዘጋጀት ይሄ ውይይት በመዘጋጀቱ በጣም ከልብ አመሰግናለሁ። ቅሬታዎች ደግሞ እዚህ ቤት የሰማነው ብቻ ሳይሆን የተናገርነው ብቻ ሳይሆን ገና ከፓሪስ በፊትም ጀምሮ እስኪያልቅ ድረስ እስከዛሬም ድረስ የምነሳው ነው። ስለዚህ ይሄ ደግሞ የምነሳው ከዚህ በፊት በእኛ ሰዓት በነበርን ጊዜ ያጨበጨበልን ህዝብ፣ የፈነደቀ ህዝብ ዛሬ ደግሞ በእኛ ሲከፋ እኛም ጭምር ይከፋናልና ለዛ እንግዲህ ያው ትልቅ ቅርታ እንጠይቃለን። ስለዚህ የኢትዮጵያ አትሌቲክስ የኢትዮጵያ ስፖርት ዛሬ ትንሳኤ ሊያገኝ ነው መሰለኝ ይሄም ውጤት የጠፋው ዛሬ ይሄ ውይይት የተጀመረው። ስለሆነም እኔም እንደ አንድ ኢትዮጵያዊት እንደ አትሌቲክስ አመራር እንደ አትሌትነቴም አስፈላጊም ነው ወሳኝም ነው ለማለት ወዳለሁ። በእርግጥ እንግዲህ ዛሬ እዚህ ውስጥ የተነሱትና ከዚህ በፊት የተነሱትን በዚህ በሰባት ደቂቃ እንመልሳለን። የተነሳው ትክክል ነው ትክክል አይደለም ልንል አንችልም። እንደ አጠቃላይ ግን መሰረታዊ ነገሮች ተነስተዋል። እያንዳንዱ የተነሳው ነገር መሰረታዊ ነው፣ ትክክለኛም ነው፣ አግባብነት ያለውም ነው። ወደ አንዳንድ ወደ ተነሱት ነገሮች እንትስል ሳልገባ አትሌቶቻችንና አሰልጣኞቻችንን ለማመስገን እወዳለሁ። እኔ በግሌ ምናልባት ይሄ እንግዲህ የኔ አስተሳሰብ ሊሆን ይችላል። የፋሲሊቲ ጉዳይ ተነስቷል። አትሌቶቻችን ወይ አሰልጣኞቻችን ምን ፋሲሊቲ ላይ ያሰርተው፣ የትኛው ሜዳ ላይ ያሰርተው፣ የትኛው የተመቻቸ ካምፕ ገብተው አሰርተው ይሄ ውጤት መጣ ብንልም ጥሩ ነው። እንግዲህ ከዚህ በፊት መቼ ይሄ ሁሉ ህዝብ የተናገረ ውጤት በመጥፋቱ ነው እንጂ አትሌቶቻችን ፋሲሊቲ ምንድን ነው? የአትሌቶቻችን ችግር ምንድን ነው? አትሌቶቻችን ምን ላይ ነው የሚሰሩት? የት ነው የሚሰሩት? ምንድን ነው የምንደግፈው? የሚባለው ነገር አልተነሳም። አትሌቲክሳችን ደግሞ ኦሎምፒክ ብቻ አይደለም መለኪያው። አትሌቲክሳችን ደግሞ እንግዲህ በዓለም አቀፍ ደረጃ በመካሄዱት የዓለም አቀፍ ውድድሮች አንደኛ የወጣንባቸው እንደ የቤት ውስጥ ውድድር እንደ የወጣቶች አትሌቲክስ ውድድር ኦሪገን ደግሞ ከዓለም ለመጀመሪያ ጊዜ ከአፍሪካ አንደኛ ከዓለም ሁለተኛ የወጣንበት ብዙ ውድድሮች የቤት ውስጥ ቢወድም በአጠቃላይ ብቻ በዓለም አቀፍ ውድድሮች ውጤት ያገኘንባቸው ኢትዮጵያ ውጤት ያገኘችበትና በዓለም አቀፍ የመዳሊያ ሰንጠረዥ የተካተችበት ነው። ስለዚህ እነሱን ባይናቁም እነዚህ አትሌቶችም ከዛ አልፎ መጥተው ነው እና ምንም በመሟላት የመጡትና እዚህ የደረሱት። በሌላ እንግዲህ በስፋት የምነሳው የአትሌቶች ምርጫ ነው። የአትሌቶች ምርጫ እኔ በበኩል የማምነው ባለው እንግዲህ የምርጫ መስፈርታችን ጉለት ሊኖረው ይችላል። ባለው ግን ጉለትን ብኖረ ጉለት አለው ብሎ ስለምታሰብ ጉለትን ብኖረ በዛ ጉለት ባለው አትሌቱም በሚኒማ በሰዓቱ በደረጃው በትክክለኛው ነገር በቴክኒካችን በስራ አስፈጻሚያችን መርጠናል ብዬ ነው የማስበው። አሰልጣኞችንም እንደዚሁ እንግዲህ አሁን አቶ ንጋቱ ቅድም አንስተዋል። ፌዴሬሽኑም ኦሎምፒኩም አትሌቱም አሰልጣኙም ችግር አለው ብለዋል። ይህን ሁሉ ችግር እንግዲህ ተሸክመን ነው እየሰራን ያለ ነው ማለት ነው። ስለዚህ ይሄ ችግር በጋራ ችግር መሆኑን ከተገነዘብን ደግሞ በጋራ ደግሞ የማንፈታበት ነገር የለም። አሰልጣኝ እንግዲህ የአሰልጣኝ መስፈርቶች አሉ፣ ከታች እስከ ላይ አለ። ዛሬ አሰልጣኝ ላይ ያለውን አሰልጣኝ ታች ያለው አሰልጣኝ እኩል እንደሆነ ነው የሚያስበውና ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን እንደውም ይሄንን ችግር ለመቅረፍ አትሌት ባወጣ አትሌት በሚለው ጉዳይ ሄደው ነውና እንደውም የምርጫውን ጉዳይ እያስታረቀ የመጣ ያለውና በዚህ በብዙ ችግር ነው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚውን ቴክኒኩም ሌላውም ይህን ሁሉ ችግር ተሸክመን ነው እየመጣን ያለ ነው። እንግዲህ ከዚህ ባሻገር እዚህ ጋር ምርጫ ተዛብቷል። የአሰልጣኝ ምርጫ፣ የአትሌት ምርጫ ያለ አግባብ የሚባለውን ቅድም በመግቢያ ላይ እንዳልኩት ዛሬ እዚህ ላይ ብቻ ስለማያልቅ እያንዳንዱ ስለ ገንዘብ ተነስቷል፣ ስለ ችግር ተነስቷል፣ ስለ ብዙ ነገር ተነስቷልና ለእያንዳንዱ በስፋት በገለልተኛ ያንን ለመስጠት በበኩሌ የስራ አስፈጻሚን ይዤ የጽህፈት ቤቱን ይዤ ለመመለስ ዝግጁ ነኝ ማለት ነው። ሌላ የተነሳው አሁን እኔንም ስለሚቆጨኝ አሁን በስልክ ያነሱት ተጠያቂያችን ሶስት ኢቨንት የሮጠች አትሌታችን አለች። እቺ አትሌት በሶስቱም አንደኛ ላይ ነው ያለችው። ከሶስቱ አንዱን ባስቀር ጫጫታ እኮ ከዚህ በላይ እኮ ነው። ከሶስቱ ደግሞ ሁለቱን ባስቀር ጫጫታው ከዚህ በላይ ነው። ስለዚህ እያስታመምን አንዱ ከአንዱ ጋር እናስታርቅ በምን ነው እንጂ እኛንም መጥኖን ይመጥናል ብለን እኛንም ተመችቶን አይደለምና በጣም እየቆጨን እንትን ነው እየቆጨን ውድድር ነው። ሌላ እንግዲህ እኔ 12 ኢቨንት ነበረ ወደ ፓሪስ የተጓዝ ነው። ከ12ቱ በእኔ አስተሳሰብና ባየሁትና በገመገምኩት
በዘጠኙ መደላ ያንገባለን ብዬ ነበር ያሰብኩት በበኩሌ ማለት ነው። በሶስቱ ብቻ ምናልባት ምንም ብናጣ በዘጠኙ ወርቅ ምን ብር ነሐስ እናገኛለን ምን አስተሳሰብ ነው ያለኝ። አትሌቶቻችን በዚህ ችግር ሁሉ እንግዲህ ጥሩ ተዘጋጅቷል፣ አሰልጣኞችም ጥሩ አዘጋጅቷቸዋል። በሜዳ ችግርም አትሌቶቻችን እንግዲህ ካምፕ የለንም እኛ በሆቴል ላይ እየዞርን ነው እንግዲህ ያው ምን አትሌቶቻችን የምናዘጋጀው። በዛ ሁሉ ችግር እንግዲህ አትሌቶቻችን የተሻለ ውጤት ያመጣሉ ብለን ነበር ያዘጋጀነው። አልሆነም፣ እንግዲህ የዝቅተኛ ውጤት አምጥቷል። ሁላችንም አዝነናል፣ ህዝቡ አዝናል። ወደፊትም ይሄ ከውስጣችን አይጠፋም ማለት ነው። ኢንስትራክተር መሰረት ውጤታዎቻችንን ሌሎች ሀገሮች ወስደዋል ብለዋል። ሌሎች ሀገሮች እንዴት ነው የሚዘጋጁ? እንዴት ነው የሚዘጋጁ? በምንድን ነው የሚዘጋጁ? በምንድን ነው ፋሲሊቲ የሚዘጋጁት? ምንድን ነው የሚያንሰን? አትሌቶቻ ከእንግዲህ ምይድ በምን ይደገፉና ስለ ሎስ አንጀለስ እያሰብ ነው፣ ስለሌሎች እያሰብ ነው፣ በምን ይደገፉ? እንዴት ደገፉ? ምን እናርግ? ምን እንርዳ? የሚባል ነገር መኖር አለበት። እንደሚታወቀው ስለ ፋሲሊቲ ብዙ ጊዜ ይነሳል። እኔም ከዚህ ፌዴሬሽን ከመጣው ጊዜ ጀምሮ ብዙ ነገር እናነሳለን። ጓደኛ አትሌት ሻለቃ ኃይለስላሴ በዋነኛነት የለቀቀበት ምክንያት የፋሲሊቲ ችግር ነበርና የፋሲሊቲ ችግር በትንሹ ለገዳይ ለገጣፎ እንትን ለማድረግ ሞክረናል፣ ለመቀነስ ሞክረናል፣ በተቻለ መጠን ማለት ነው። ፌዴሬሽኑ እንግዲህ ከዛ ባሻገር ውድድር አትሌቶች ውድድር ውስጥ አገር ውስጥ ያወዳድራል፣ ውጭ ያወዳድራል። ከዛ ባሻገር ደግሞ ተርፎት ፋሲሊቲ የሚሰራበት እንትን የለም። ስለዚህ ይሄንን መንግስት እንደ መንግስት እንደ ሀገር መንግስት ስፖርት አለው፣ ሁሉም የተለያየ ስፖርት አለው። ለዛ ሁሉ ተለታ ስፖርት የፋሲሊቲ ቦታ የመስራት እንትን አለው፣ ግዴታ አለበት ማለት ነው። ሁሌም እንደማነሳው 70ና ከ70 ዓመት በላይ እንትን ያለውን ታሪክ ያለውን አትሌቲክሳችን አንድ ሴንትር ኦፍ ኤክሰለንስ የሌለው ሀገር ኢትዮጵያ ብቻ ነች። ኬንያም በለው ኡጋንዳም በለው የትም መለም በለው አንድ የትሬኒንግ የልምምድ ቦታ ቢኖረን አትሌቶቻችን ተሰባስበው የሚሰሩበትና ተናቦ የሚሰሩበት ነገር ሊፈጠር ይችላል። ሌላ እንግዲህ አሁን በክለቦች ላይ ተነስተዋልና ክለብ በምናመጣው ብሏል። እኛ ከፕሮጀክት እኮ በምናደርገው ከፕሮጀክት ደግሞ ወደ መሰልጠኛ ማዕከላት በምናመጣ ነው ኢትዮጵያ አትሌቲክስ ፌዴሬሽን በዛ ላይ ሰርቷልና ዝም ብላለም ለማለት ፈልጋለሁ። በተረፈ በዛ የዛሬው ቅድም ስላልኩ ስለማይጠናቀቅ በገለልተኛ ወገን እያንዳንዱ አሰራራችን እንገልጻታለን። በተረፈ አሁንም በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጠፋ ውጤት በጣም እናመሰግናለን። እንግዲህ ከይቅርታም ባለፈ ደራርቱ ትልቀቅ፣ ረዳት ኮሚሽነር ደራርቱ ቱሉ ትልቀቅ የሚልም ሀሳብ ተነስቷል። ልክ እንደ ኦሎምፒክ ሁሉ የአንቺስ መልስ ምንድን ነው? እንደምታወቀው የኛ ምርጫ በአራት ዓመት አንዴ ነው። አሁን በምርጫችን ደግሞ አሁን ምናልባት ጥቅምትና ህዳር ነው እና ምርጫ የምናስመረጠው በደሳ ለኢትዮጵያ አትሌቲክስ አይደለም ህይወትም እስክሰጥ ድረስ ለኢትዮጵያ አትሌቲክስ ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደኋላ አትልም እና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለምደረግ አዲስ ምርጫ ነው የምደረገው እና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበው እና በደስታ ነው የማደርገው ለማለት ፈልጌ ነው። በጣም አመሰግናለሁ። እዚሁ ጋር ግን ያልተመለሱ ከፓሪስ 24 ጋር አንድ ሶስት ሀሳቦችን እቀበላለሁ። ቅድም ሰጥቼው ስለነበረ ግን ከዛ በፊት ዶክተር አሸብርና ረዳት ኮሚሽነር ደራርቱ እንዲመልሱልን ሶስት የማስሮጡ ፍሬወይንም በተመለከተ ስቱሜ አሰፋ የአሰልጣኞች በአላግባብ ወደዚህ ተመልሰናል የሚሉ ቅሬታዎችም እኛ በር ድረስ መጥተው ሀሳብ አንስተዋል። የማይመለከታቸው ሰዎች እንግዲህ ምናልባት ተገቢ ካልሆነ ይቅርታ እንጠይቃለን። በሚዲያ መነሳቱን ቤተሰብ ሁሉ የመሄድ ይዞ የመሄድ ነገር እንዳለም ተገልጿል። ማስታወሻ እያዛላችሁልን ከሆነ ከዛ በተጨማሪም ጀግኖች አትሌቶች የመግቢያ ትኬትን በተመለከተ ወይም ደግሞ አክሬዲቴሽን በተመለከተም የሚነሳ ቅሬታ አለና በእነዚህ ላይ በሁለት ደቂቃ ረዳት ኮሚሽነር እንግዲህ ከሁለት ደቂቃ ላልፍ እችላለሁ። ቤተሰብን በተመለከተ ትክክል ነው፣ ቤተሰብ ይሄዳል። ቤተሰብ ይሄደው ደግሞ እቅዳችን ምናልባትም ኦሎምፒክን ሁሉ ሰው ይመኛል። ልጆቼ ወይ ቤተሰቤ ምናልባትም እረፍት እንሂድ ስሉ ግዴ ለምን የሚቀጥለው ዓመት ለሚቀጥለው ሁለት ዓመት ፓሪስ አብረን እንሄዳለን ብያቸዋለሁ። ልጆቼ ወይ ቤተሰቤ ፓሪስ ሄዷል። ፓሪስ ደግሞ ሄዱት በምንም ጉዳይ ከአትሌቲክስ ጋር ፌዴሬሽን ጋር በማይነካካ በኦሎምፒክ ጋር በማይነካካ መልኩ ነው እና እንደተባለውን ደግሞ ልጆቼ ስታዲየም በመግባት አክሬዲሽን በመውሰድ ስታዲየም በመግባት ቪሌጅ በመግባት ምንም አይነት ንክኪ አልነበረውም እና በዛ ለምን እንደዚህ ተባለውም ልል አልችልም። ሄደዋል፣ ትክክል ነው ሄደዋል። ግን ደግሞ ለልጆቼ አሳልፌ የሰጠሁት አክሬዲሽን ለልጆችን አሳልፌ ወደዚህ አምጥቼ ከቪሌጅ ሌሎች አምጥቼ ያመጣውበት የለም። እንደ ማንኛውም ሰው እንደ ማንኛውም ተጓዥ አትሌት ማን ቤተሰቦቼ ተጉዟል እስከ ወደ ፓሪስ ማለት ነው። ሌላ በስቱሜ አሰፋ የቅድምም እንዳልኩት እንትኑ አለ መመሪያው አለ። ሁለት ማራቶን የሮጠ ነው ብለው ስቱሜ አሰፋ ፈጣን ሰዓት ሮጣ አንድ ማራቶን ሮጠችው በዛ መስፈርት ውስጥ አላለፈችም፣ በዛ ቀርታለች ማለት ነው። ሌላ የፍሬወይኒ ጉዳይ አራተኛ ሰው ነበረች ጉዳፍ ስላለች ሶስቱም ላይ 500 ላይም 5000 ላይም ስላለች ፍሬዬ የአምስት ሺህ ላይ አራተኛ ነች፣ አምስተኛ ነች። እዚህ ላይ ደግሞ አራተኛ ነች፣ 5000 ላይ
ለማስተራቅ መኮርን ለማቻቻል መኮርን አልተቻለልንም። ጉዳፍ ሞቼ እገኛለሁ ሶስት ሮጣለሁ አለች። አሰልጣኛም ካላስሮጣችሁ ይዤ እሄዳለሁ አለ። እኔ እንግዲህ አሁን ቅድም እንዳልኩት ይዤ አሁን አንዱን ብከለክላት ሁለቱን ብተውስ፣ ሁለቱን ብከለክል አንዱን ብተውስ የሚል እስከ መጨረሻ ድረስ እስከ ፓሪስ ድረስ እኔ እስከ ለውድድሩ አንድ ቀን ስቀረ ድረስ እየለመንኩ ነበረ። እንደውም ይዤ እሄዳለሁ የሚባል ነገር አይሮጥም እንደምባል የሚባል ነገር አለና፣ ከዛ ባሻገር ደግሞ ፍሪ ያሺ 500 ነውና እኔ ሁለት መርጣለሁ አለ። ሁለቱም ደግሞ የሚመርጠው አሺ 500 እና 5000 ነው አለ። ፍሪ ደግሞ 10000 አትሮጥም። በዛ የተነሳ ፍሪ ሳትሮጥ ቀርታለችና ጉዳፍን ደግሞ አስገድጄ እንዳላወጣት ቅድምም እንዳልኩት ከአንዱ ባወጣ ሁለቱም ባትሮጥስ፣ ከሁለቱ ባወጣ አንዱም ባትሮጥስ ብለን ማስፈራረሙ አለ። ደግሞ አትሌቶቹን ይዘን እንሄዳለን ደግሞ እናስሮጥም እስኩሉ ድረስ አሰልጣኞች። ስለዚህ ያ ነው ቸግርና ያ ነው ለዛ ነው ፍሪዬ ሳትሮጥ የመጣችሁ። ሌላ አንድ ያልመለስኩት ነገር ምን ነበረ? እስቲ አሰልጣኞች ጋር ተያዘስ? አሰልጣኝ ማለት እንዴት? እስቲ የተመለሰው አሰልጣኝ ምናልባት እናንተን የማይመለከት ከሆነ መስጠት ትችላላችሁ። ሌላ አክሬዲሽን የተባለው የማነው እሱ የጓደኛዬ ገዛኸኝ በክብር ኤርፖርት እየተቀብዬ በክብር መጥቻለሁ ወደ ቪሌጅ ስል ሰው ልኬለት ናግባቢ ናግባ ትንሽ አመም ስላደረገኝ ታናግባብዬ ከኤርፖርትም ደግሞ በክብር የሚያቀም ሰው ነበር እዛ ወደ ሆቴል አድርስልኝ ብዬ በክብር ደግሞ ሜዳ መጥቶ አላስገቡኝም ስል ገዝዬ፣ እንደውም ምናልባት ይሄ ነገር ስናገር ህዝብንም ላይመጥን ይችላል እንደ ሁሉ ጊዜ ስለምቀልድ ገዝዬ አላስገቡኝም ስታዲየም ስል ገዝዬ ኮፍያ አድርገሃል ወይ አልኩት። አው ስለኝ በቃ መላጣ አይታይም፣ እንደውም እንግዲህ ክሬዲሽን ፈልጌ ልክልሃለሁ፣ ዛሬ ትገባለህ፣ ለሚቀጥለው እንግዲህ ያው ይወጣልሃል ብዬ ነበር ነገርኩትና ስገባም ደግሞ ከገባ በኋላም እንደውም አሁን ደውዬ ገዝዬ ገብታለሁ፣ ያው የት ጌት ስለው አድርጌት ገብቻለሁ አለኝና ስለ ክሬዲሽን ጉዳይ እኔ ይሄን ነው የማውቀው። ስጀምር ደግሞ ክሬዲሽን እኔንም አይመለከተኝም፣ እኔንም የሚያወጣልኝ ኦሎምፒክ ነው የግሌ ያለኝ፣ ሌላውን አልመለከትም። ስለዛ ቀን ነው ማውራልህና ይሄን ነው ማለት የምችለው። አመሰግናለሁ። በመጀመሪያ ደረጃ ኤቢሲን በጣም ነው የማመሰግነው። ብዙ በየሶሻል ሚዲያው በትናንሽ ኤፍኤም ሬዲዮዎች ብዙ ጭቅጭቆች ነበሩ፣ ውዝግቦች ነበሩ። እነኚህ ደግሞ ዛሬ እዚህ ተገናኝተን አጥርተን እንዳለን የሚል ተስፋ አድርገን ነበር የመጣ ነው። እኔም ጉዞዬን ሰርዤ ለዚህ ነው የመጣሁት። አጋጣሚ ሆኖ ብዙዎቻችን መገናኘት ችለናል፣ ግን በዋናነት የጉዳዩ ባለቤት የሆኑ ሰዎች አልመጡም። አሁን ከተነሳው ሀሳብ ስንወስድ በኢትዮጵያ ውስጥ የአትሌቲክሳችን ስፖርት ነው እንግዲህ እንደ አንድ አይን ብሌናችን እያየን ያለ ነው። ሌሎቹ ላይ አልሰራንም። በትክክል የሚያሳየው ያለመስራታችንን ነው። እንደ ኢትዮጵያ ኦሎምፒክ ኮሚቴም እንደ መንግስትም መውሰድ የሚቻል ይመስለኛል። ድሮ የፕሮጀክት ውድድሮች ነበሩ። እነኚህ መቅረታቸው በከባዱ ችግር ፈጥሯል። በሌላም በኩል ደግሞ በዋናነት ያለውንም ውጤት ለማስቀጠል በተለይ ሀገሪቱ ላይ ያለው ብሔራዊ አሰልጣኝ መጥፋቱ ሰው ዝም ብሎ መጥፋት ይመስለዋል። ይሄ ከገንዘብ ጋር የተያያዘ ነው፣ ከንግድ ጋር የተያያዘ ነው። ፕሮግራም ወጥቶ ነው መጥቶ አሰልጣኞች የሚያሰለጥነው። ይህ ማለት ምን ማች ፊክሲንግ ነው በሌላ አነጋገር። እና ያ ፕሮግራም የሚያወጣ ሰው ለየትኛው ሀገር ለየትኛው አትሌት ስንት ደቂቃ ስንት ሰከንድ ሰጥቶ ለየትኛው እንደምሰጥ ያው ይገመታል። ራሱን የሚያውቀው የሚወስነው በዚህ ደቂቃ በስንት ሰከንድ ይሄ ወይ አትሌት ወይ ኢትዮጵያ አትሌት ወይ የኬንያ አትሌት ይዘጋጅ ብሎ የሚያዝ ከሆነ ማን እንዲያሸንፍ እየሰራ እንደሆነ መገመት ይቻላል። ስለዚህ ከዚህ አኳያም በጣም ጥንቃቄ የሚያስፈልገው ነው። ብሔራዊ አሰልጣኝ ተበተነ ሲባል ከዚህ ጋር ከማች ፊክሲንግ ጋር የተያያዘ ከንግድ ጋር የተያያዘ መሆኑንም በጣም ኢንቨስቲጌት አድርጎም መሄድ ማወቅ ያስፈልጋል። እና ውጤቱም ከዚህ አኳያ ማኔጀሮች ለምን መጡ አይባልም። ማኔጀር ይኖራል ሁልጊዜም፣ ግን ከማኔጀር በላይ ድሮም ቢሆን ማኔጀሮች ነበሩ፣ ድሮም ቢሆን ደግሞ ብሔራዊ አሰልጣኞች ነበሩ። ታላላቅ ሙያተኞች ገብተው ሀገሪቱ እንደ ወልደ መስቀል ኮስትሬ እንደ ዶክተር ይልማ ሌሎችም ከአሁኑ የበቁ ትልልቅ አትሌቶች አሉ፣ አሰልጣኞች አሉ። እድሉ ተፈጥሮ ተይዞ ከአመት እስከ አመት የማንከታተል ከሆነ ከአመት እስከ አመት የማንደግፍ ከሆነ ችግር ነው የሚፈጠረው። በአሁኑ ሰዓት አትሌቱ አሰልጣኙ በሚመርጥበት ደረጃ ላይ ነው ያለ ነው። ያ ትልቅ ችግር ነው ብዬ ወስዳለሁ። ሌላው አትሌቶችንም ዝም ብሎ ከመውቀስ ምን አድርገናል ብለንም ማሰብ አለብን። ለውድቀቱ ለአትሌቶቻችን በትንንሽ ውድድር እየተወዳደሩ መሰበራቸው መውደቃቸው አንስተናል። ግን ለምንድን ነው ስንል
ስለማይደገፉ ነው። ስለማይደገፉ በቂ ገንዘብ ስለማይኖር ይሄንን ለመንግስትም አቅርበን የተወሰዱ አንዳንድ እርምጃዎች አሉ። በተለይ ከሽልማት አኳያ ትላልቅ ነገሮች በዚያም መንግስትም ማመስገን ፈልጋለን። ያ ይሄኛው ደግሞ ተጠናክሮ መቀጠል አለበት። አትሌቶች መደገፍ አለባቸው። ትናንሽ ውድድሮች እንዳይወድቁ ሄደው እንዳይሰበሩ ለባንዲራ ውድድር እንዲዘጋጁ መስራት ያስፈልጋል። ያ ከዚያ አኳያ የግድ መስራት ያለበት ነገር አለ ብዬ ወስዳለሁ። ሜዳን አስመልክቶ የተነሳው ሙሉ በሙሉ ወደ አንድ ወገን መግፋቱም ጥሩ አይደለም። አሰልጣኞች ስንቶቻችንን ከአዲስ አበባ ወጥተን መሰልጠን የምንፈልግ ማሰልጠን የምንፈልግ የለም። ሁሉም አዲስ አበባ ላይ እውነት ሜዳ ጠፍቶ ነው? ኢትዮጵያ ውስጥ እውነት ትራክ ሁሉም ጠፍቶ ነው? ደብረ ዘይት እኮ ወደን ይዘንም እዚያ ሄዶ ለመሰልጠን የሚፈልግ ሰው የለም። አፋር ሄዶ መሰልጠን የሚፈልግ የለም። አሰላ ሄዶ ማሰልጠን የሚፈልግ የለም። ትራኮች አሉ፣ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች የመንግስት አይደሉ እንዴ? እና ያ ሁሉ እያለ ግን የእኛ ፍላጎት መጥፋትም አዲስ አበባ ለመታሰርም አለ። ይሄም መታረም አለበት፣ በጣም መታረም ያለበት ነገር ነው። ወደ አንድ ጫፍ ከገፋን ውጤት ለማየት መንግስት አካባቢ መሰራት ያለበት መሰራት አለበት። ያንን ይዤ ግን የተሰራውንስ እየተጠቀምን ነው ወይ የሚለውንም ማየት ያስፈልጋል። ወደ ኢትዮጵያ ኦሎምፒክ ኮሚቴ ስንመጣ እንደ ኢትዮጵያ ኦሎምፒክ ኮሚቴ ድጋፍ ነው የምናደርገው፣ ለየብሔራዊ ፌዴሬሽኖች ድጋፍ ነው የምናደርገው። አሁን ነው የተጀመረው፣ እኛ በምንሰራበት ሰዓትም ነው የተጀመረው። ድጋፍ ጀምረናል፣ እየሰጠን ያለ ነው። በቂ ነው? በቂ አይደለም። መደገፍ አለባቸው የበለጠ። ከዓለም አቀፍ ስልጠናዎች ለተባለው ስልጠና እንግዲህ ስኮላርሺፕ የሚባለው ስሙ ይጋነናል እንጂ አንድ ሰው ነው የሚሰጡት፣ ያውም እሱም ተወዳድሮ ነው የሚያገኙትና አንዱ ስም ብዙ ጊዜ ሄድና የማያልፉበት ሁኔታ አለ። ውድድሩ በዓለም አቀፍ ደረጃ ነው። ያ የተጋነነ ስለሆነ ይሄ ወይ የተሰጠ እድል ኑሮ የተከለከለ አይነት ነገርም ባይወሰድ ጥሩ ነው። እንደ ኢትዮጵያ ኦሎምፒክ ኮሚቴ ድክመቶች የሉብንም ማለት አንችልም። ድክመቶች ይኖሩናል፣ መታረም ያለባቸው ነገሮች ይኖራሉ። የኢትዮጵያ ኦሎምፒክ ኮሚቴ ምርጫን አስመልክቶ ምርጫ ያው ሕግና ስርዓትን ጠብቆ ነው የሚካሄደው። በኮቪድ ምክንያት 3-4 ዓመት የነበረው 3 ዓመት ሆኗል። ይሄ እኛ የወሰነውም አይደለም። ዓለም አቀፍ አሰራሩም ሁሉም ኮንደንስ የተደረገ ስለሆነ ኦሎምፒኩም ከ4 ዓመት ወደ 3 ዓመት የመጣበትም ስለሆነ በዚያ ደረጃ የተካሄደ ስለሆነ ግንዛቤ እንዲወሰድ እንፈልጋለን። የኢትዮጵያ ኦሎምፒክ ኮሚቴ በጣም ትራንስፓረንት ነው። ስራችንንም በግልጽ ነው የምንሰራው። ኦዲትም ይደረጋል። ይሄ አንዳንድ አሉባልታዎች የሚጠቅሙ ስለማይሆኑ አስተማሪም ስለማይሆኑ ማለት ነው። እንደ ኢትዮጵያ ኦሎምፒክ ኮሚቴ በእርግጥ ለመናገር ለመጣ ውጤት እንደ ኢትዮጵያ ኦሎምፒክ ኮሚቴ ይቅርታ መጠየቅ እንፈልጋለን። ለምን ህዝብ የሚጠብቀው ብዙ ነው። ቻለንጆች እንዳሉ ሆነው ማለት ነው እንግዲህ ዳይቨርስፋይ መደረግ አለበት። ስፖርቱ በአትሌቲክስ ብቻ ሄደን ይህንን ካመጣን ሌላውን ካልሰራን ምን እንሆናለን? ጂምናስቲክ ብንሰራ ለውጥ ማምጣት እንችል ነበር። ቦክሲንግ ብንሰራ ለውጥ ማምጣት እንችል ነበረ። እነኚህ ሁሉ ያለመሰራታቸው ትልቅ ጉዳት አምጥቷል በሀገር ደረጃ እና እሱን ማስተካከልና ከመንግስት ጋር ተቀናጅቶ መስራት ያስፈልጋል። መንግስት በስፖርት ላይ አይግባ የሚባል ህግም የለም ስርዓትም የለም። መንግስት በአግባቡ ያግዛል፣ ይደግፋል። ፖሊሱም አለ ህዝብ አካሉ ስፖርቱን ይመራል፣ መንግስት ያግዛል ነው። ሲያግዝም በማንኛውም ደረጃ ገብቶ ኦሎምፒክ ኮሚቴውንም ሆነ ብሔራዊ ፌዴሬሽኖችን አብሮ የመስራትም የመቀራረብም የመደጋገፍም የመከታተልም ነገሮች ይኖራሉ። ግን እንደዚያም ሲባል አንዳንዴ ከፌስቡኮች ላይ የመንግስት አካሉ ወጥቶ አብሮ የሚሳደብበት አብሮ የሚወቅስበት ሳይሆን መድረክ ተፈጥሮ በመድረክ ደረጃ መገማገምና የተሻለ ነገር መስራት ያስፈልጋል። አሁን ሎስ አንጀለስ ሲባል ሰው የሚመስለው ስል ልክ እኔ እንደምገባኝ ኤቢሲ ያዘጋጀው ከኦሎምፒክ እስከ ኦሎምፒክ በሚል እንጂ በመሀሉ ውድድሮች የሉም ማለት አይደለም። የእግር ኳስ አለ፣ በመሀሉ የአትሌቲክስ የዓለም ሻምፒዮን አለ፣ ቦክሲንግ አለ። ሁሉም ስፖርቶች ከኦሎምፒክ እስከ ኦሎምፒክ ስለሆኑ እያንዳንዱ ብሔራዊ ፌዴሬሽን ራሱን ማየት አለበት፣ መመርመር አለበት፣ መስራት አለበት። በዚያ ደረጃ ካለ እንቸገራለን እና ይህንን ለመናገር ነው። ምናልባት ያልተነሱትና መመለስ ያለበት ሁለት ጉዳዮች አሉ ብዬ አስባለሁኝ። የመንግስት አይመለከተውም በሚለው ጉዳይ ቅድም ባለሙያዎቹን ሲያነሱ ነበር። በእርግጥ አይመለከተውም ወይ የሚለው ነው። በርካቶች ደግሞ ሲያነሱት ዛሬ ለተመልካቾቻችን እንዲገልጹ ለምናስበው ይልቀቁ የሚሉ በጣም ፕሬዠር አለና የእርሶ ሀሳብ ምንድን ነው? የችግሩ ምንጭ አንድ ኦሎምፒክ ኮሚቴ ነው የሚላልና ለእነዚህ አጠር አድርገው ይመልሱልኝ። መንግስትን በተመለከተ መልስ ስለሰጠው ምናልባት አቶ ነዋይ አልተከታተሉም ይመስለኛል። መልስ ሰጥቻለሁ።
ይልቀቁ በሚለው ለግቅ አውቃለሁ። እግር ኳስ እኔ መሪ ነበርኩኝ። እግር ኳሱን ሶስት ዋንጫም ካመጣው በኋላ ልቀቅ ተብዬም ለግቅ ያለው የመጣ ለውጥ የለም። በመልቀቅ የሚመጣ ለውጥ የለም። ስለዚህ የእኔ መልቀቅ ሳይሆን ሲስተሙን ማስተካከል ሪፎርሙን መስራት እንጂ እኔ ልቀቅ ምን መጣ? ወይ የእኔም ጓደኞች እኔም ብንለቅ የሚመጣ ለውጥ አይኖርም። የሚመጣው የሚኖረው ምክንያቱም ታይቷል። ይሄ ተሞክሮ ፌል ያደረገ ካልኩሌሽን ስለሆነ ነው። ስለዚህ የመልቀቁ ጉዳይ ሳይሆን እያረሙ እያስተካከሉ እየተማሩበት ከመንግስትም ከህዝብ አካሉም ከሁሉም አካል ጋር ድርሻችንን ወስደን ማገዝ ነው። ሚዲያውም የራሱን ማጫወጫውን ብቻ ትቶ አብሮ መስራት አለበት። አሁን በተለይ ለዚህ ውጤት መጥፋት አንዱና ዋና እኮ ሚዲያው ነው። በአትሌቶችን ገና ከመሄዱ ትላንት አንድ ጥያቄ የፓራሊምፒክ ልጆችን ሞራል ለመንካት የመቶ ብር ሆቴል ውስጥ ተኝታችኋል ተብሎ ነው ሲጠየቅ ነበር። አሁን እንደዚህ ይሄንን የሰማ አትሌት ምን ተብሎ ነው ወደ ውድድር ሄዶ የሚያሸንፈው? ለካ ዝቅ ተደርጋለሁ፣ ለካ ተገፍቻለሁ የሚል ነገር ሚዲያው የሚያንጫጫውም በኃላፊነት ስሜት ቢሰራ፣ ኦሎምፒኩም የራሱን ድርሻ ቢወጣ፣ ሁሉም ፌዴሬሽንም የራሱን ድርሻ ቢወጣ፣ መንግስትም በበኩሉ ስፖርት ውስጥ መግባት ብቻ ሳይሆን በቅርበትም አብሮ መስራት አለበት የሚልም በጣም ደስ ብሎኛል። ይሄ በተለይ የጀግኖች አትሌቶችን አክሬዲቴሽን አስመልክቶ የተነሳው አወዛጋቢም ስለነበረ እዚህ ፊት ለፊት ብንገናኝም ጥሩ ነበረ። ገዛኝ አሰልጣኝ ገዛኝ እኛ ብቻ ሳንሆን የዓለም ሕዝብ ያከበረው አትሌት ገዛኝ የዓለም ሕዝብ የኢትዮጵያ ሕዝብ ያከበረው ሰው እኛ ከጅምሩ ጀምሮ ወደ ፓሪስ እንዲሄድ በ24 ነው ትኬት የተቆረጠለት ከሁላችንም ጋር። እሱም ሰረዘ፣ ሁለተኛ ጉዞ ሰረዘ፣ ሶስተኛ ጉዞ ሰረዘ፣ አራተኛ ጉዞ በዚያው ትኬት ነው የመጣው። ወደ እንትን ስመጣም ከኢትዮጵያ ኦሎምፒክ ኮሚቴም ከክብርት ኮሚሽነርም ሄደው ተቀብለዋል። ከተቀበሉም በኋላ ቺፍ ደምሽኑ እዚያው ነበረ። ገዛኸኝ ሁለቱም ስማቸው ገዛኸኝ ነው። ገዛኸኝ እዚያው አግኝቶት ገዛኸኝ 8 ሰዓት ይሄ አንተ ያዝከው ቫሊዴት ካልተደረገ አይሰራም ወደ ካምፕ ትመጣና እንደ ሁሉም ሰው ቫሊዴት አስደርግልሃለሁ ብሎ ቀጠሮ 8 ሰዓት ላይ ያዙ ከገዛኸኝ ጋር። ገዛኸኝ ወደ ቀጠሮ ቦታ ከመሄድ ይልቅ የሄደው ወደ ሚዲያ ነው። ይሄው የኢትዮጵያ ኦሎምፒክ ኮሚቴ እንዲያረገኝ እንዲያዋረደኝ፣ በፖሊስ ተገፋው፣ ተያዝኩ፣ ሁሉ ነገር አመጣ። ይሄ አይበጅም በእውነት ለኢትዮጵያ ሕዝብም ለኦሎምፒክም ስማችንን ያጠፋው ኮንፍሊክት ውስጥ ነገር። እንደኛ አትሌቶች ራሳቸው ካምፕ ውስጥ ያሉት ነግ በነ እንደዚህ ይሆናል ብለው እኮ ይሳቀቃሉ። በቃ ልክ እንደዚህ የተደረገ ይሁን አዲስ አበባ የተጀመረ የውጤት ማጥፋትና የጭቅጭቅ ሁኔታ ታች ነው የቀጠለው ሄዶ እና ይሄ ተገቢ አይደለም፣ እሱንም አይመጥንም። ሁለተኛ ከፍሬወይኒ ጋር ተያይዞ ፍሬወይኒ ሄዳለች እስከ ፓሪስ ወስደናታል፣ ግን የወሰድናት ድንገት ጉዳፍ ሀሳቧን ብትቀይር ወይ ሶስት ተደራራቢ ነገር ነው ያለው ከደከማት ትገባለች ብለን ነበር የሄድነው። አልሆነም። እስከ መጨረሻው ጠንካራ ነኝ እያለች ስለሄደች ያንን ምንም ማድረግ አልተቻለም። ሰዓቱም የእሷ ነው፣ አሰልጣኙም እሷም ቶፕ ፐርፎርማንስ ላይ ነው ያለ ነው ብለው ስለተናገሩ ጀግኖች አትሌት አሰልጣኞች ተመልሰዋል ተገፍተዋል ለተባለው አሰልጣኞች እና አትሌቶች ካምፕስ መቆየት አይችሉም። ከጨረሱ በኋላ ወዲያው ውድድሩ ካለቀ ወዲያው ነው የሚሄዱት፣ ወዲያው ይመለሳሉ። ከቀድሞም እንትኑ ይዘጋጃል፣ ፕሮግራሙ ይወጣል። በዚያ መሰረት አለሙ ማለት ነው አለሙ ልጅቷን ጽጌ ድጉማ እንዳላሰልጥን ተደርግ ያለው የሚል ቅሬታ በሚዲያ ሰምተውታል። እኔ በዚህ ላይ መመለስ አልችልም። አሰልጣኝ አለሙን በተመለከተ አሰልጣኝ አለሙ ድጉማ ማና ጽጌ ድጉማ የራሴ አሰልጣኝ ነው አይደለም የምለውን ከእሷ ብትጠይቁና ብትረዱ ይሻላል። እኔ መናገር የለብኝም። ስለዚህ አሰልጣኝ አለሙን በክብር ነው የያዝነው። እኔ በግሌ በጣም አውቃለሁ፣ ለእኔም ቤተሰቤ ነው። በዚያ ደረጃ እንደ ኢትዮጵያ ኦሎምፒክ ኮሚቴ የደረሰበት ችግር ካለ ይቅርታ ለመጠየቅ ፈለግ፣ ግን እስከማውቀው የለም። ሙሉ አበሉን ሰጥተን፣ በተለይ ለአትሌቶች እና አሰልጣኞች ቀድሞ ሊመለሱ ይችላሉ፣ ግን የ15 ቀን የቆይታ ጊዜ አጠቃላይ አበል ነው የሚከፈላቸው። የወጣችው በእነሱ ስም የወጣ 2000 ከሆነ 2000 ኦፊሻሎች ሆቴል የሚቆዩ ከሆነ 3000 ከሆነ 3000 ይከፈላቸዋል። አንድም ነገር ሳይቀነስ መጡ ቆዩ
እዚያ ጋር እንዳይጎዱ ተብሎ ሁሉም ነገር ተሰርቷል። አትሌቶችን አሰልጣኞችን ወነቱን ለመናገር በተቻለ መጠን ለመደገፍ ተሞክሯል፣ ለማገዝ ተሞክሯል። ትንሽ ነገሮች ከኖሩ እዚያው በራሳቸው ሜል ታደርጋሉ ብዬ አስባለሁ። ግን በተቻለ አጠራርገው ደግሞ ሰዓትም ስለተሰረተ ስለ ጉዞ ቤተሰቡን ይዘው ወስደዋል የሚባለውና የማይመለከታቸው ሰዎችም ተጉዘዋል። የተጓዙትም ደግሞ በተለይ የክልል ቢሮ ኃላፊዎች የሚገባውን ስራ አልሰሩም የሚል ነገር አለና እነሱን እንግዲህ ከቻሉ አንዴ ካጨርሱ። የክልል ቢሮ ኃላፊዎች ትንሽ ሚስ አንደርስታንዲንግ አለ። የኢትዮጵያ ኦሎምፒክ ኮሚቴ ቅርንጫፍ ጽህፈት ቤቶች አሉ በየክልሉ እና የቅርንጫፍ ጽህፈት ቤቶች አጋጣሚ ሆኖ በክልል ቢሮ ኃላፊዎች በስትራክቸሩ መሰረት ይመራሉ። የኛ የኢትዮጵያ ኦሎምፒክ ኮሚቴ የቅርንጫፍ ጽህፈት ቤት ኃላፊዎች እስከ አይኦሲ እውቅና ያለው ነው፣ በዚያም ስማቸውም ያለ ነው። በቢሮ ካፓሲቲያቸው ሳይሆን የሚሄዱት በቅርንጫፍ ኮሚቴ፣ በኢትዮጵያ ኦሎምፒክ ኮሚቴ ቅርንጫፍ ጽህፈት ቤቶች ኃላፊነታቸው ነው የሚሄዱት እና ከዚህም አኳያ ልምድን ክልሎች ናቸው ስፖርቱን እየመሩም እየሰሩም ያሉት። ልምድ ማግኘት አለባቸው፣ ተሞክሮም ማግኘት አለባቸው። መሄዳቸው ሊያስደስት እንጂ ሊያስከፋ አይገባም። በዓለም ላይ 5 አትሌት ኑሮ 300 ዴሌጌሽን ይዘው ይሄዳል። እኛ 120 ሚሊዮን ያለን ሰዎች 100 ሰው ስለሄደ የአቅም ችግር አይኖርና ብንወስድ ሁሉን ይሄውን ቤተሰብ ተመዘገብን። ከኢትዮጵያ ኦሎምፒክ ኮሚቴ አንዳችንም ለቤተሰብ ያወጣነው ገንዘብ የለም፣ የወሰድነው ገንዘብ የለም። ማን ቤተሰቦቻችን ነፃነት አላቸው። እንደ ማንኛውም ኢትዮጵያዊ የሄዶ የማየት መብት አላቸው። ይህንን ለምን ማንም ሰው ደግሞ ቢመዘገብ ከዓመት በፊት ቤተሰብ የሚሆን ባዳውን ቢመዘገብ አስቸጋሪ ነገር የለውም። ምክንያቱም ሎንግ ሊስት ላይ ሁሉም ሰው መግባት ስለምችል ማለት ነው። በዚያ ደረጃ ያለን ነገር ወደ ቤተሰብ ማምጣቱ መብት ማሳጣት ስለሚሆን ይህንን አመሰግናለሁ ዶክተር አሸበር።